ጠላት ኖ ከፍ ከፍ እናድርጋት በእርሷ ደስ ይበለን በሰንበተ ክርስቲያን በኩርናት የበዓላት ኖ ከፍ ከፍ እናድርጋት በእርሷ ደስ ይበለን በሰንበተ ክርስቲያን በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ ተመልካቾቻችን ሰላም እንደምን አላችሁ? እንግዲህ በዚህ በዛሬው በሰንበተ ክርስቲያን መርሃ ግብራችን አንድ ታላቅ አባት የድጓ መምህር ይዘን ቀርበናል። እኒህ አባት ሊቀ ማእምራን ፈንታሁን ዓለሙ ይባላሉ። በምስራቅ ጎጃም አገረ ስብከት በርእሰ ርኡሳን መርጡ ለማርያም ገዳም የቆሜ የድጓ መምህር ሆነው ለበርካታ ዘመን ያስተማሩ ታላቅ ሊቅ ናቸው። ከእርሳቸው ጋር ውይይት አድርገናል። እንግዲህ መምህራችን ሊቀ ማእምራን ፈንታሁን ዓለሙ ከቅዱስ ያሬድ ጀምሮ እስካሁን እስከኛ ዘመን ድረስ የቆሜ ዜማ እንዴት እንደመጣ ከማን ወደ ማን እንደተላለፈ ቅደም ተከተሉን ጠብቀውም ይነግሩናል ማለት ነው። እንደዚሁም ደግሞ ይህ የቆሜ ዜማ ከሌሎቹ የድጓ የቤተልሔም እንደዚሁም ደግሞ ያጫበር ከሚባሉትና ከሌሎቹም የድጓ አይነቶች ዜማው እንዴት እንደሚለይ መምህር ወይም ደግሞ ሊቀ ማእምራን ፈንታሁን ዓለሙ አብራርተውልናል ማለት ነው። ሊቀ ማእምራን ፈንታሁን ዓለሙ ከሌሎች መምህራን የሚለዩበት ደግሞ ባህሪ ያላቸው ምክንያቱም በቤታቸው ወይም ደግሞ በመኖሪያ ቤታቸው ነው ጉባኤ የከፈቱት። በጣም የሚገርመው ደግሞ በዛው በመኖሪያ ቤታቸው በከፈቱት ጉባኤ ማለት ነው ደቀ መዛሙርትን ያስተምራሉ። የደቀ መዛሙርቱንም ቀለብ ወይም ደግሞ በጀት የሚሸፍኑት ራሳቸው ናቸው። በዛው በቤታቸው ደግሞ የተለያዩ ክፍሎች የማደሪያ ሰርቪሶች በመስራት እዛ እያደሩ እሳቸው የሚከፍሏቸውን ደሞዝ እየተጠቀሙ ወይም እየተመገቡ ትምህርታቸውን ይከታተላሉ ማለት ነው። በእውነት በቅዱስ ዳዊት እንደተነገረው ጻድቅ እሰ ይምህር ወይውህብ፣ ጻድቅ ያስተምራል ይሰጣል ተብሎ በመዝሙር 37 ላይ እንደተጻፈው ሊቀ ማእምራን ፈንታሁን ዓለሙ ይህንን የፈጸሙ ታላቅ መምህር ናቸው። እንግዲህ አስተማሪ ስለሆነ ህይወታቸው ሊቀ ማእምራን ፈንታሁን ዓለሙ በሌላ መንገድ ስንመለከት በትዳር ህይወታቸው ከትዳር ጓደኛቸው ጋር ከተገናኙ ወይም ደግሞ በጋብቻ ከተሳሰሩ ጊዜ ጀምሮ አንድም ቀን ተጋጭተው የማያውቁ በጣም በፍቅር ለሌላው ምሳሌ አርአያ የሆኑ ታላቅ መምህር መሆናቸውን ሌሎችም ጭምር ብዙሃኑ ይመሰክሩላቸዋል ማለት ነው። እንግዲህ ከባለቤታቸው ልጆችም አፍርተዋል። ልጆቻቸውም በኢትዮጵያምና በሌላው ዓለም የሚገኙ ሲሆኑ እነርሱም የወላጆቻቸውን ፈለግ በመከተል የሚያገለግሉ እግዚአብሔርን የሚፈሩ ልጆች እንዲሆኑ ነው የሚነገርላቸው። ስለዚህ ከሊቀ ማእምራን ፈንታሁን ዓለሙ ጋር መርሃ ግብራችንን እናካሄዳለን። እስከ መጨረሻ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ኖ ከፍ ከፍ እናድርጋት በእርሷ ደስ ይበለን በሰንበተ ክርስቲያን በኩርናት የበዓላት ኖ ከፍ ከፍ እናድርጋት በእርሷ ደስ ይበለን በሰንበተ ክርስቲያን ተወለድኩኝ በ32 ዓመተ ምህረት ጣሊያን ቪየና ገባ። አባቴ ነጋዴ ሀብታም ነጋዴ ነው።
ለአርበኞች ጠመንጃ ጥይት ያቀበላል። በጣሊያን መንግስት ላይ ያዘምታል፣ አደጋ ያስተላ ያደርጋል ተብሎ ታህሳስ 5 ቀን 32 ዓመተ ምህረት ከሌሊቱ በ10 ሰዓት መድዋሬ ቤቱ አደጋ ላይ ጥሎ ወንድሞቹን፣ አባትናቱን፣ አክስቶቹን፣ አጎቶቹን 10 ሰዎች እሱን እራሱን ገሎ እኔ እናቴ እንዳዘለችኝ ቀኝ እጄን ተመታሁ። እናቴ ሽንጧ ላይ ተመታ፣ በአጋምነት ተሰፍታ በእግዚአብሔር ፈቃድ እንግዲህ ድና ወደ 90 ዘመን ተቀምጣ አሁን የሞተች እናቴ እና ከዚያ በኋላ አያቴ እናቴ ማለጥበችም አያቴ እናቴ እናት በጣም ሀብታም ነበሩ። እሳቸው ናቸው ያሳደጉኝ እስከ በ11 ዓመት ሲሆን እሳቸው ሞቱብኝ። ከዚያ በኋላ እንግዲህ ትምህርት ቤት እኒሁ መምሬ አደራ ሰጥተውኛል አያትህ ብለው ከበሉት አብልተው ከጠጡት አጠጥተው ነው ያስተማሩኝ። እሷ ደስ ይበለን በሰንበተ ክርስቲያን። 5 ዓመት ማለት ነው እንት 6ኛ ዓመት ማለት ነው። በ30 ተወልጄ በህዳር ትምህርት ቤት ከተተኝ እዚያው ነው እኔ እስከ መጨረሻው ድረስ። ያው እንግዲህ እሳቸው ዘንድ የምንደርስ ጾመ ድጓ እንደዚህ ደብረ ዘይት ከደረስን በኋላ ነው እሳቸው ዘንድ የምንደርስ። ተማሪው በጣም ብዙ ተማሪዎች አሉ። ድጓም የሚደርሳቸው በ15 ቀን እንዲያ ነው ነበር የሚደርሳቸው። ብዙ ተማሪ አለ ድጓ ተማሪ እና እነዚያ ናቸው የሚያስተምሩን። እኔ መጀመሪያ መርጌታ ኢሳያስ ነው ምርጥ ማራ ኋላ ሞጣ መስገቡ መርጌታ መስገቡ የሚባሉ ነበሩ። ከሁለቶች ነው የተማርኩ። እንግዲህ የቆሜ ዜማ የቤተልሔም ያጫብር የሚለይበት ሀረጉ አንድ መጥቶ ቅዱስ ያሬድ ሳዊሮስን፣ ሳዊሮስ ሰንድሮስን፣ ሰንድሮስ በልዳዳን፣ በልዳዳ ኬፋን፣ ኬፋ ገብሮን፣ ገብሮ አባየራን፣ አባየራ አባ ጊዮርጊስ ዘጋስጫን፣ አባ ጊዮርጊስ ዘጋስጫ ልሳነ ፍረትን፣ ልሳነ ፍረት ዘቃላብን፣ ዘቃላብ እጨየ ቃልዋዲን፣ እጨየ ቃልዋዲ ህንፃ ሃይማኖትን፣ ህንፃ ሃይማኖት ተጠምቀ መድህን፣ ተጠምቀ መድህን የዋድላውን ስቡህን፣ የዙራምባውን ወልደ ገብርኤልን፣ የቆማው አስራትን አስተማረ። በዚህ ጊዜ ነው እንግዲህ የስቡህ ቤተልሔም ነው፣ ዙራምባ ደግሞ የሟሴቱ ነው። የቆሜ እንግዲህ ወደዚህ መጣና አስራት እንቆስላሴን፣ እንቆስላሴ አርከስሉስን፣ አርከስሉስ ህንፃ ሃይማኖትን፣ ህንፃ ሃይማኖት አርከስሉስ ወረደ ቃልንና አስራትን አስተማረ። እንግዲህ እንጀራ ወልደ ያጨብሮች ወልደ ገብርኤል ነው። ዜና ተለያየ። ቆሚውን ለብቻ ነው። ትንሽ ነው ግን ዜማው የሚለይ ትንሽ ነው የሚለየው። ትንሽ ጨመር ያደርጋሉ እነሱ። ይሄ ነው ከ52 እስከ 54 ዓመተ ምህረት እዚያው ጉባኤው ሳልመረቅ እንዳስተምር ታዘዝኩ። እዚያ ብሬ እያስተማርኩ ድጓ እያስተማሩ ሲመርቁ እሳቸው 2 ዓመት 3 ዓመት እንደ አቅሟ እያዩ ከበዛም 4 ዓመት ይደርሳል በዚያ ነበር የሚፈተናል ሲያስተምር እየሰሙ
እና ሁለት ዓመት አስተማርኩኝ እኔ በ54 ዓመተ ምህረት ሚያዝያ 27 ቀን ካባቸውን ጥንገደርባቸውን ነጭ ልብስ ደግሞ አስገዝተው አልበሰው ነው የሾሙኝ። ቆማ ሀጀ ተዚያ በፊት እጄ መጥቻለሁ። እስካሁን ያስተምራለሁ እንግዲህ ጉባኤ ለብቻ ከያዝኩ 58 ዓመቴ ነው። ቢሆንም ትዳር አልይዝም ብዬ 3 ዓመት ተቀመጥኩ። ከሶስተኛ ዓመቱ በኋላ ባለቤቴ ለሌላ ተለምና እኔ ደግሞ ያው በእነሱ አሸነፉኝና እሺ ስል ልትጠይቅ ስትሄድ እነዚያ ሰዎች ተቀምጠዋል። እነዚያ ቀን ሊቆርጡ ነው። ከዚህ በኋላ አይ ይችማ ልጅ እኮ የኔ ናት፣ እስካሁን ድረስ ጀንቢ ላይ ነው እንጂ የኔ ናት፣ ተውልኝ ስለት እሺ ሜቴ እንግዲያስ ብለውን እንትናሉን። ከዚያ ወዲያ ትዳር ያዝን። ግንቦት 18 ቀን 58 ዓመተ ምህረት ክፉ ቃል የሚባል ነገር ተነጋግረን አናውቅም፣ ተጣልተንም አናውቅም። እንግዳም ይዤ ብመጣ በዛ እነሰ ለምን የሚባል ነገር አናውቅም። ለእህቶቼ ለወገኖቼ ብሰጥ ለእሷም ብትሰጥ እኔም አልጠይቅም እሷም አልጠይቅም። ያንሰትናል ያንሰትናል ነው እንጂ ክፉ ቃል ተነጋግረን አናውቅም። ተጣልተን አናውቅም በተፈጥሮ አለች። ይሄ ግን እኔ የማደንቀው የእኔ ሳይሆን የእግዚአብሔር ኃይል የአባቴ የጸሎት መመሪያ ሌት ዳዊት ሲደግሙ ነበር የሚያዝሩ በቃላቸው እና የእሳቸው በረከት ነው። እሳቸውን ደግሞ ለጊዜው አገልግዬ ያለሁ እኔም ደግሞ በተቻለኝ አገልግዬ መርቀውኛል። ሊሞቱ ሲል ገንዘብ እሳቸው ያኖሩት ገንዘብ ያኖረው ተብዬ ያኖረው ነበረ። የማታውቀው ገንዘብ የለኝም። ቤቱ ተቀምጠህ ጉባኤ እንዳይፈታ አስተምርበት አሉኝ። እሺ ብዬ በአስራ ሁለቱ እነዚያ ዘመዶቻቸው ገንዘብ አላገኘንም እና ተስካሩ አንዋጣም ሲሉኝ እዚያ ያለላቸው የ418 ጠገራበር ነበር የተቀመጠ ሰጠኋቸው። እና ቅድም ያልኳቸው እነ መምህር ፀሐይ ፍላቴ መረቁኝ። አሁን አላጣሁም፣ ክብር ይመስገን ሞልቶ። ስድስት አራት ወንድ ሶስት ሁለት ሴት ሷ ደስ ይበለን በሰንበተ ክርስቲያን። ከ92 ዓመተ ምህረት ጀምሮ አቶ ወልደየድ ዘንጋው የሚባል ባለ ሀብት ለአንድ ተማሪ 300 ብር ከፍላል፣ ልብስ ያለብሳል። አሁን በቅርቡ ደግሞ አቡነ ዲዮናስዮስ ደግሞ 15 ተማሪ 5500 ብር የከፈሉ በጠቅላላ ደሞዝ የሚከፈላቸው 25 ተማሪ አሉ። የሌለው ያንቁጥር ካለለው በዚህ ላይ ግን ትምህርት ቤቱን ወደ 5500 ብር የሚከራይ አራት ክፍል አምስት ክፍል እኔ ሰጥቼ ነው ያለው የራሴን በፈቃድ እና ቀደም ሲል በትምህርት ሚኒስቴር ደሞዝ ነበረኝ። በጡረታ በ92 ዓመተ ምህረት ጡረታ እገለል ጉባኤን አልተውኩም፣ ያላቋረጥኩም፣ አንድም የማላቋረጥኩም ትምህርት ቤት በይሄን በዚው ለመርጦ ለማርያም የመጽሐፍ የቅኔ የድጓ ሶስት መምህር ይቀጥር ነበር፣ መንግስት ይቀጥር ነበር። በዚያ እኔ የድጓ መምህር ነኝ እና ያንም የተቀጠርኩኝ በ62 ዓመተ ምህረት ነው። ከ62 ዓመት ጀምረ እስከ 92 30 ዓመት አገልግዬ ነው እንትን ያልኩ እና በዚያም ሰዓት ብፁዕ ቅዱስ አቡነ ተክለ ሃይማኖት መርጦ ለማርያም ገዳም ሊባርኩ መጡ። እዚህ በዚያም ሰዓት ለእኔ በዚያ በጡረታው ላይ
200 ብር ስጧቸው ተባልኩ። አሁን መቃደው ስጧቸው ተቀብለው ይሰጡኛል ያለ። አሁን ያንዳለ 15 ዓመት አብሮኝ ጉባኤ ያለ ነው አስተማርኩት አይነ ስውር። አሁን ትንሽ ልጅ አለች ማሳደጋት የሱ አባት ነው። እሱ ምንም የለም ተስፋ ስለሌለው በአቡነ ጴጥሮስ ዘንድ ሄጄ ቀርቤ ሄጄ ይህን ደሞዝ ለዚህ ያለ እሱ ይሰጠን ብዬ ማመልከቻ ጻፍኩ። እንዴ እሱ ተቀበለው ለምን አይሰጡም ማለት እኔ ብሰጠው የኔ ስጦታ ነው ደሞ በቤተ ክህነት የሚከፈለው ግን አገልግሎቱንም ተግቶ ትምህርቱን ያስተምራል ቤተክርስቲያን ያገለግላል ብዬ ነው ስላቸው፣ አቡነ ጴጥሮስ በጣም የዋህ ስለነበሩ እንዲህ ያለውማ እኛም ያላረግነውን እንኳን በዓለም ተጸምዶ ያለ ሰው በጋዜጣ መታወጅ አለበት በጋዜጣ መውጣት አለበት ብለው በጋዜጣ ወጣ አለ። አሁን ጋዜጣውም አሳያለሁ። ወልደ ሩፋኤል ነው ያሰራው። ጥሩ ነው። እንደ መጀመሪያው አመላትም ሌላ እኔ ድጓም ቢሆን ችግር የለብኝም። ለነገር ነው የፈለገውም መናገር ይችላል። ግን እኛ በእኛ ቤት ዘወረደ የጾመ ድጓ መጀመሪያ ናት። ማህቱ ይባላል። ያ አሁን ያው መጽሐፉን እያሳተምኩት ነው። እኔ እንዴት ጾመ ድጓውን ሳይሆን ጾመ ድጓውን እንደገና መወድሱን በአብይ ጾም አርባይቱን ሰለስቱን ለአበባላመች ሆኖ ብዙዎች ዛሬ ድጓውን አተኩሮ የሚማር ሰው ስለሌለ እስከ የትባህሉ እስከ 2050 ዓመተ ምህረት ያለውን የእድሜ ጥሩ እስከ ታሪኩ የናርጊያን ለማሳተም ያው ትምሳያዘ ጉባኤ እየተለቀመ ነው። አሁንም በቅርቡ ይታተማል እና ያን ሳሳትም እኔ ልጄ 115,000 ብር ነው የከፈለ ተጠየቁ። 115,000 ብር ያን እሱ እከፍለዋለሁ እከፍላለሁ ከፈልኩኝ። አሁን አስጠበቅ ያንን ግን እኔ ልሸጠው አይደለም እኔ ብራናውን ቆይ አሳያችኋለሁ። እዚህ ያለ ብራናው አሁን ይመጣ ተነሱም ትችላላችሁ። ያ ብራናውን ለቤተ ክርስቲያን ነው የምሰጥ። ከአሁንም ቀደም ያለኝም ከአባያም ሆኑ በየ ይሸለማለሁ። ያንን ሁሉ ለቤተ ክርስቲያን ሰጥቻለሁ። እና ቤተ ክርስቲያን ግን አሁን ደቀ መዛሙርቱ እየተቸገሩ ስለሆነ ተስፋ እየቆረጡ ሆነ እኔ ዘንድ ያስተማርኳቸው ሁሉ መርጌቶች ጭቃ ለማቡካት ነው ጓለ ያንዱን ምን ሆነ ነው ብለው ጭቃ ለማቡካት ነው ያለኝ። ይህንን ስሚንቶ የቀን ስራ ሶስት ጊዜ ተፈትኘ ሀገረ ስብከቱ የአዲስ አበባ ባልፍ አባረርኛል። እኔ ድሃ ነኝ ምንም የምከፍለው የለኝም እና ብሏልኛለ በል እንግዲህ እግዚአብሔር ካልፈቀደል ብዬ እና መምህራኑ ሁሉ እየሸሹ ነው ያሉ አለ። ምን እንግዲህ እግዚአብሔር እሱ በሚመልሰው ይመልሰው እንጂ የእኛ ስድሜ ያልቋል። እንግዲህ አሁን እና እኔ አሁን ይኸው እንግዲህ 14 መርጌቶች እዚህ ቦታ ላይ እንዲገቡልኝ ያርጌ እነሱን ነው እኔ አሁን 14 ያልኳችሁ ነው 15 ያልኳችሁ በገጸር መርጌታ የነበሩትን መልሼ አምጥቼ ነው። ስድስት ዓመተ ምህረት ስልጣን ተቀብያለሁ። እስካሁን ድረስ ሽሽግ ነው አና አልገልጽም። እኔ መስቀል ምን እንደ ላሰሉ እንደ ማን ነው ነው መሳለም እርሷ ደስ ይበለን በሰንበተ ክርስቶስ
ክርስቲያን የኛ ዲም ያልቋል። እኔ አሁን መንፈሳዊ ቀናት ይዞም ብቻ ነው እንጂ አሁን እንደበት እንደመጣውት አቁተኛል መጮህ ያቀተኛል እና እንደው ቤተክርስቲያን ባዷን እንዳትሆን ይሉና ቤተክርስቲያን እነዚህን የሚማሩትን ቢያስቧቸው የሚማሩት እንደው በትክክለኛው ባለሙያው ልጅ ቤተክርስቲያን ይጠቅማል። ቤተክርስቲያን በየቦታው ይጸራል። ምንም አሁን እኛ ዘንድ ያለው ሁሉ ምንም አሁን እነዚህ ከእነዚህ ልጆች በተቀር እኔና አንድ ጓደኛ ምንጌታ ታመር የሚባላል ደካም እሱ ነው ያለን እንጂ ሌላ ሁሉ አልቋል። እና እንዲሁ ቤተ ክህነት አስቦበት እኛን ሳይሆን የሚመጡን ትውልድ በየቦታው ላይ አይዟቸው ብሎ ድጋፍ ቢሰጣቸው፣ ደሞዝ ቢቀጥራቸው፣ ተስፋ ካገኙ የደከሙበትን ትተው አሁን ወደ ሌላ ስራ እየሄዱ ነው እና ያ ነው ሌላ ነገር። እርሷ ደስ ይበለን በሰንበተ ክርስቲያን። የተወደዳችሁና የተከበራችሁ ተመልካቾቻችን ከሊቀ ማእምራን ፈንታሁን አለሙ ጋር እንግዲህ የነበረን ቆይታ ይህንን ይመስላል። መምህራችን ሊቀ ማእምራን ፈንታሁን አለሙ በአጠቃላይ የቅዱስ ያሬድ ድርሰት የሆነውን የቆሜን ዜማ ሲያስተምሩ መቆየታቸውን እንደዚሁም ደግሞ ይህ ዜማ ከቅዱስ ያሬድ ጀምሮ እስካሁን ሰዓት እንዴት እንደመጣ ትውፊታዊ አመጣጡን መዋቅሩን ጭምር ነው የነገሩን። እንደዚሁም ደቀ መዛሙርቶቹ ከተማሪዎቻቸው ጋር ያላቸውን ሕይወት፣ ለተማሪዎቻቸው ያላቸው ፍቅር፣ እንደገናም ደግሞ ተማሪዎቻቸውን በመመገብ የሚያስተምሩ መሆኑን በዚህ ዝግጅት ተመልክተናል ማለት ነው። እንግዲህ አብራችሁን ስለነበራችሁ በጣም እናመሰግናለን። ከሊቀ ማእምራን ፈንታሁን አለሙ ጥሩ ትምህርት፣ ምሳሌና አርያ የሚሆን ትምህርት እንደወሰዳችሁም ተስፋ እናደርጋለን። መርሃ ግብራችን እንግዲህ በዚህ አጠናቀናል። ቀሪ መርሃ ግብሮቻችንን እንዲተከታተሉ እየጋበዝን በዚህ እንሰናበታለን።